ባሰረቀ ብርሃን ወልደ ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትምህርትና ማሰልጠኛ መምሪያ ኃላፊ፣ ዶክተር አብይ አህመድ በሰሜን አሜሪካ በአክሱም ሙስሊሞች መስጊድ መስራት አልቻሉም፣ በጋራ መስገድ አልቻሉም፣ ኦርቶዶክሶችም መንግስትም ቢሰራበት የሚል ጥያቄ ቀርበላቸው ነበር። ዶክተርም በኢየሩሳሌም መስጊድ አለ፣ በዱባይ ቸርች አለ፣ አክሱም መስጊድ የሚከለከልበት ምክንያት አሳማኝ አይደለም ብለዋል። በዚህ ምክንያት ብዙ አነጋጋሪ ሆኗል። እርስዎስ በዚህ ጉዳይ ምን ይላሉ? በጣም አመሰግናለሁኝ። እንግዲህ ለመጥቀስ እንደሞከርከው እኔም በማህበራዊ ሚዲያ በሰፊው ስለዚህ ጉዳይ በጣም እጅግ አነጋጋሪ ሆኗል። በተለይ በዚህ አሁን በምንገኝበት በአክሱም ከተማና እንዲሁም በውጭም ሳይቀር ይህንን የክቡር የኢፌዴሪ ጠቅላይ ሚኒስትር የሰጡት መልስ ምክንያት በማድረግ ብዙ ወገኖቻችን አሳሳቢ ላይ እንዳለ ሁኔታውን አይተዋል እና እርግጥ ነው እኔም ሰምቻለሁ። ክቡር ጠቅላይ ሚኒስትሩ በሰሜን አሜሪካ በዋሽንግተን አሁን የነገርከኝን ወይም ደግሞ የጠየቀኝን መልስ ሰጥቷል። በእርግጥ ስለዚህ ጉዳይ በአሁኗ ደቂቃ በአሁኗ ሰዓት ይህንን መልስ መስጠት የምንችልበት ምክንያት አይመስለኝም ካለው ሁኔታ። ነገር ግን በሰፊው ስለዚህ ጉዳይ በዚህ በአጭር ጊዜ እንደምናስተላልፍ በውጭም በውስጥም ያሉት ኢትዮጵያውያን በሙሉ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሌሎች ወንድሞቻችን የሙስሊም ህብረተሰብ፣ የእስልምና እምነት ተከታዮች የሆኑ ወገኖቻችንም ሌሎችም ሁሉ በሰፊው እንዲገነዘቡት ለማድረግ መልስ የሚያስፈልገው መስሎ ስለታየኝ ይህን በሰፊው እናየዋለን ብዬ አምናለሁ። በአጭሩም አሁንም የምለው ስለዚህ መልስ በአጭር ጊዜ በሰፊው ስለምናየው ሁሉም እንዲከታተሉን እፈልጋለሁ። ነገር ግን በአጭሩ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ለቀረበላቸው ጥያቄ ልክ አንተ እንዳልከው በኢየሩሳሌም መስጊድ አለ፣ በዱባይ ደግሞ ቸርች አለ፣ በአክሱም ግን መስጊድ የሚከለከልበት ምክንያት አሳማኝ አይደለም ብሏል። በመሰረቱ ልናየውና ልንረዳው የሚገባን አክሱም ማን ናት? ለምንድን ነው አክሱም ከተማ ወይም ደግሞ በዛች በአክሱም ከተማ መስጊድ ብቻም ሳይሆን የሌላ ቤተ እምነትም እንዳይሰራ የተከለከለው የሚለው አሳማኝ አለው ወይ ወይስ አሳማኝነት የለውም የሚለው ለማየት በሰፊ ወደኋላ መመለስ ያስፈልገናል። ታሪክን መመርመር ያስፈልገናል። ኢትዮጵያ የታሪክ ሰነዶችን ማየት ያስፈልገናል። ስለዚህም ነው ነገ በሰፊ የምናየው ብዬ ማምነው። በሌላ በኩል የኢየሩሳሌም እና የአክሱም የግንኙነታቸው መስተጋብር ምን ይመስላል? ቤተ እስራኤል አክሱም ትበልጣለች ወይስ ደግሞ ኢትዮጵያዊቷ ኢየሩሳሌም አክሱም ጽዮን ትበልጣለች? ለምንስ ከኢየሩሳሌም ጋር አመሳሰሏት? ለምንስ ነው ከድዋይ ጋር ያመሳሰሉት? ለምንስ ነው ሌላው ልክ እንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ አክሱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያና የመጨረሻ እናት ናት። መሰረተ ሃይማኖታችን እዚህ ነው። ከዛ በፊትም የብሉይ ኪዳንም የሕገ ልቡናም የሐዲስ ኪዳንም የሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት ናት። ቤትም ዓለም ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት በሀገር ውስጥም በውጭ ሀገርም ያሉት ሁሉ እናታቸው አክሱም ጽዮን ናት። ከዚች የሄዱ ናቸው እና እንደነዚህ እንደ አክሱም የሌላ ቤተ እምነት የማይሰራባቸው ከተሞች ወይም ደግሞ ክፍለ ዓለሞች አሉ። ዶክተር አብይ እነዚህን ወይም ፕራይም ሚኒስተር ዶክተር አብይ እነዚህን አልጠቀሷቸው። ለምሳሌ ያክል የሳውድን ብንወስደው የመካ መዲናን ብንወስደው መካ መዲና በምንም አይነት ይቅርና በመካ ቤተክርስቲያን ሊቋቋም ቀርቶ ኢትዮጵያውያን ክርስቲያኖች ወገኖቻችን እንኳ ወደዛ በሚሄዱበት ለስራ ፍለጋ በተለያየ ሲሄዱ እንኳ ይቅርና ቤተክርስቲያን አግኝተው ሊሰግዱ ቀርቶ ስማቸው ክርስቲያናዊ ስማቸው ወለተ ማርያም፣ ወለተ ስላሴ፣ ገብረ ማርያም፣ ገብረ ስላሴ የሚባል የነበረው ስማቸው ሳይቀር እንዳይታወቅ እየቀየሩ የሚሄዱበት ከተማ ወይም ሀገር አለ። ያን ሀገር በደንብ
ማነጻጸር ከተቻለ ወደዛ ማነጻጸር ይችላል ነበር። ነገር ግን ያም ለወደፊት ስለምናየው እሱን አሁን ማንሳት አስፈልጋ አይደለም። በመሰረቱ ግን አባባሉ አስደንጋጭ ነው። ብዙዎችን እንዲአነጋጋሪ ሆኗል። በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቸር አማኞች ጉዳዩን በሰከነ መንገድ እንዲከታተሉት አደራላለሁ። ለዚህም ደግሞ ብቁ መልስ እንደምንሰጥ አደራላለሁ። በተለይ በአክሱም የሚኖሩት መስሊሞች ወንድሞቻችን፣ እስልምና እምነት ተከታዮች፣ በትግራይ የሚኖሩትና ብሎም በኢትዮጵያ የሚኖሩት ወንድሞቻችን በሚገባ ስለሚያውቁት ይሄም የነሱ ጥያቄ ነው ብለንም ስለማናምን፣ እንዲያውም ለምን አክሱም መስጊድ እንደማይሰራ እንደ ፕራይም ሚኒስተሩ አባባል ሳይሆን ከዚህ የተለየና ታሪካው እንደሆነ ጠንቅቀው ስለሚያውቁ ይህንን እነሱም በረጋ መንገድና በጥሩ ሁኔታ እና መልስም ራሳቸው ይሄ የኛ ጥያቄ አይደለም፣ ይሄ የአክሱም መስሊሞች ጥያቄ አይደለም ብለው እንደሚነሱ እምነቴ ነው። በሰፊው ግን በነገዋ ዕለት ወይም ደግሞ እዚያ ያስፈቅድልን ትንታኔውም ሀተታውም በሰፊው እንደምንናገር ግን ቃል እየገባ አሁን ዛሬ በዚህ ብናየውና ይህንን እያዩ ቢያዩት መልካም ነው የሚል እምነት አለን።